እኔም ያው ያለፈው ሳምንት እዚህ ስመጣ ያው ሁሉንም የሚሄድበት እኔም ለሌሎች ድርጅቶች እንደዚሁ አምባሳደር የሆንኩባቸው አሁንም ይሄ ለሰዎችም አምባሳደር ነኝና እንደነዚህ አይነት ድርጅቶች ሌሎችም አሉ እና በመላው ኢትዮጵያ ውስጥ እና እንደዚህ ጊዜ ይሄ ጊዜ ማለፍ አለበት ይሄን ጊዜ ለማሳለፍ ደግሞ እጅ ለእጅ ተያይዘን ነው ስለሞላን ስለተተረፈረፈን ምን አደርገው ሳይሆን ካለችን ላይ ሁለት ካለን አንዱን በመስጠት አንድ ካለን ለሁለት ከፍለና በማካፈል ይሄን ጊዜ ማለፍ ይችላል እዚህ ህብረተሰብ መታየው ህብረተሰብ በተፈጥሮ ወይንም በምን ተጎድቶ የመጣ ወይንም ደግሞ ተረጂ አይደለም ሲራዳ የኖረ ህብረተሰብ ነው ለጊዜው ከቦታው ተፈናቅሏል ንብረቱ ህሉ ምንም የሚበላው ሁሉ በሙሉ ተዘርፎበት ተደፋፍቶበት ወድሞበት ነው ያለው እንጂ ካንድ ወር በፊት በተጠይቃቸው በየቤታቸው ብዙ የሚረዱ ብዙ የሚደጉሙ ብዙ እንትን የሚሉ ሰዎች ናቸው እዚህ ውስጥ መታያቸው ራሳቸው ነው ቻሉ ኢትዮጵያን ህዝብ በዚህ አጋጣሚ ሊለው መፈልገው መፈናቀል ምን እንደሆነ ማወቅ መቻል ማንም ነገ ከቤቱ እንደሚፈናቀል ማወቅ አለበት ለምን ያልከኝ እንደሆነ all of the sudden ስላለ መኪና ስላለ ቤት ስላለ ንብረት ስላለ ገንዘብ ብር ስላለ ሁሉ ነገር ይሆናል ማለት አይደል ብር ይሄን እነዚህ በተጠይቃቸው ሁሉ በባንክ ብር ይኖራቸዋል በየምን ሁሉ ነገር አላቸው ግን ለጊዜው ማውጣትም አይችሉ ማምጣትም አይችሉ መግዛትም አይችሉ ግን ህይወታቸው መትረፍ አለበት ህይወታቸውን ለማትረፍ ደግሞ ከያለንበት ቦታ በመላ ኢትዮጵያ ውስጥ ያለን ኢትዮጵያኖች ያመጣን እንድናካፍላቸው አገሪቷ ደግሞ ብዙ ኤንጂኦ ያላት ሀገር ነች እስቲ ምን ያውን ይሄ ኤንጂኦ እዚህ ሀገር ውስጥ ያለ ኤንጂኦ ይሄንን መርዳት ካልቻለ ይሄንን መታደግ ካልቻለ ምን እየታደገ ወይንም ምን እንደየረዳ እንደሆነ እንግዲህ ማየት አለብን እንደው ዝም ብሎ ብቻ ሚና የለዩ ለሚዲያና ለፕሮፓጋንዳ ፍጆታ የሚሆነውን ነገር ቀነስ አድርገን በተለይ ከኤንጂኦቹ በላይ እኛ እንደ ኢትዮጵያዊ በቃ ኢትዮጵያዊነት ምን ማለት ነው የሚለውን መልስ መስጠት አለብን ያንን መልስ ደግሞ እኔ ስለነገርኳቸው ብቻ ሳይሆን ገብተ መተማየት ነው ያው ያየን ነው የዞርን በጣም ራሳቸውን የቻሉ ሰዎች በጣም በቤታቸው ሁሉ ነገር የተቻለው ልጆቻቸው አይደለም ለምግብ አይደለም ለልብስ ለምንም የማይጨነቅ ህብረተሰብ ነበር በነበር ሆኖ አሁን ዛሬ ህይወታቸው መትረፋል ደሞ ይመለሳሉ የሚገርምክ ነገ ተመልሰው በበፊት ኑሯቸው እንደሚሆኑ ምንም ይሄ ሳይታለም የተፈታ ነው ጊዜያዊ ችግር ነው ለጊዜያዊ ችግር ግን ልንደርስላችሁ ይገባል ማህበረሰቡን ከማቋቋም አሁን ምንድነው መሰለው ዋናው እንግዲህ ማን ምን ማድረግ አለበት እንደ መንግስት as soon as possible እነዚህ ህብረተሰቦች ወደ የቂያቸው መመለስ መቻል አለባቸው መንግስት ይሄንን ቶሎ ማድረግ አለበት ይሄ ምንም ለነገ የሚባል ነገር አይደለም መጽዳት ያለበትን መጽዳት አለበት እነዛም እዛ በየከተማው ገብተው በየቦታው ገብተው በተለይ አሁን መጪው ሰብል የሚሰበሰብበት ነው ያለችው እንግዲህ ከተዘራና ካለች as soon as possible ወደ ቦታቸው ተመልሰው ይሄንን ነገር ልንታደገው ይገባል አለ ግን የህብረተሰብ የበለጠ አክሩፎ የበለጠ ቂም ይዞ መሻገር የለበት ህብረተሰቡም ደግሞ ይሄንን አሁን በጊዜያዊ ያለውን ችግር ወደ ዘለቄታ ለማራመድ ወደ ቀዩ ሲመለስም እዚህም ይያለ አሁን ህብረተሰቡ እዚህ በዙሪያው የሚያደርገው ብዙ ህብረተሰብ እኔ በእውነት የወሎ ህዝብ ረጂ መሆኑን ያየሁት ያው እዚህ ቤት ውስጥ አይተህ እንደሆነ ከየሰፈሩ የመጣ እንጀራ ነው በቃ ወገኖቻችን ቤተሰብ ነን ብለው ነው እዚህ ሊረዳ መረዳት አይደለም ይሄ ጊዜያዊ ችግር ገጥሟቸው ያው መንገር ስንሄድ እኮ ረቁ መንገር ስንሄድ ቤቶች ውሃ አጠጡን እስቲ የሚበላ ነገር ካለ ብለን እንጠይቀለን ምግብ እኮ የሀብት ጉዳይ አይደለም ምግብ የገንዘብ ጉዳይ አይደለም ምግብ ነው ውሃ ነው ስለዚህ በተቻለ መጠን ለዘለቄታው እነዚህ ሰዎች ወደ የቦታቸው መመለስ አለባቸው ብዙ መቆየታ የለባቸውም ብዙ እናቶች የደረሱ 9 ወር የወለዱ ደግሞ ትንሽ የኮምፕሊኬሽንም የእርግዝና ክትትልም ችግር ያለባቸው ሁሉ በጣም በርካታ ህፃናት አሉ። በተለይ እነዚህ ህፃናቶች አሁን በእውነት ተመስገን ነው ብዙ በሽታ ምኑ ስላለ ነው እንጂ በሽታ ቢኖር አስበዋል ይሄ ሁሉ ህብረተሰብ በአንድ እንትን ውስጥ በተለይ በዚህ ዘመን ኮሮና ዓለምን በሚያተራምስበት ሰዓት ነው ያለነውና በተቻለ መጠን የኢትዮጵያ ህዝብ እነዚህን ሰዎች ለነገ ሳይል እንደ ፋሚሊ ነው ለኔ ፋሚሊ ናቸው ለኔ ቤተሰብ ነው እኔ አንዳቸውንም ስለመፈናቀል አይደለም ማያቸው ምንም
እነዚህ ነገ ለመላው ኢትዮጵያ መድን የሚሆኑ ናቸው። እነዚህ ጻናቶች ነገ ታሪክ የሚሰሩ ናቸው። አመሰግናለሁ።